ሰበር ዜና። ጀግናው የትግራይ መከላከያ ሰራዊት ቀሪውን የአብይና የአማራ ልዩ ኃይል ደመሰሳቸው። ዛሬ የትግራይ መከላከያ ሰራዊት መርሳን አልፎ ሐይቅ አካባቢ ደርሰዋል። የመጨረሻው የአዲስ አበባ መስመር ተቆጣጠረ። ከወልዲያ የሸሹና ከደሴ ድጋፍ ለመስጠት የመጡ ጀግናው የትግራይ መከላከያ ሰራዊት የተለመደው የቆረጣ ስልቱን በመጠቀም ከደሴ ለድጋፍ የመጡና እንዲሁም ከወልዲያ ሸሹ የአብይና የአማራ ልዩ ኃይል አንድም ሳይቀር ሙሉ ለሙሉ ተደመሰሱ። በዚህ ግንባር የነበረው የኃይል ብዛትና መጠን ኢትዮጵያ የቀራት ኃይል ቢባል ማጋነን አይደለም። አብይ አሁን የቀረው ሰራዊት በቁጥር ብቻ ነው። በወልዲያ ግንባር የነበረው የአብይና የአማራ ልዩ ኃይል ሙሉ ለሙሉ ተደምስሰዋል። ይህንን ያወቁ የአማራ ባለሥልጣናት ዛሬ ላይ በደሴ ከተማ የሰዓት እላፊ ገደብ አስቀምጠዋል። የብልጽግና መሪዎች ሽንፈታቸውን ለመሸፈን ሲባል ፋሽሽት አብይ አህመድ ዛሬ መግለጫ አውጥተዋል። ልክ እንደ ደርግ መሪዎች ሁሉም ነገር ወደ ጦር ግንባር በማለት የአብይ መንግሥት ሽንፈቱ እንዳይታወቅበት ሲል የተኩስ አቁሙ ተሽረዋል የሚል መግለጫ አወጣም። በሄደበት ሁሉ ድል የሚቀናው የትግራይ ሰራዊት ዛሬም ጠላቶቹ ላይመለሱ ደመሰሳቸው። ዛሬ በቆረጣ ስልት የተደመሰሰው የጠላት ኃይል ከትግራይ የዘረፏቸው ተሽከርካሪዎች ሳይቀሩ በርከት ያሉ የውጊያ ተሽከርካሪዎች እንዲሁም የተለያዩ ከባድና ቀላል መሳሪያዎች በጀግናው የትግራይ ሰራዊት ተማርከዋል። የዚህን ሙሉ ዝርዝር ከሚመለከተው አካል የሚቀርብ ይሆናል። ለመላው የትግራይ ሕዝብና የትግሉ ደጋፊዎች እንኳን ደስ ያለን ለማለት እንወዳለን።